በሰሜን ጎንደር ንጹሃን ሲገደሉ ከጎንደር ወደ ባህር ዳር የሚወስደው መንገድ ተዘግቷል። ጠቅላይ ሚኒስትር አብይ አህመድ በኮሪያ ከፍተኛ ተቃውሞ ገጥሟቸዋል። በአማራ ክልል የባለስልጣናት ግድያ ተባብሶ ቀጥሏል። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። አስቀድመን የነገርናችሁንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የላይክ ምልክቷን በመጫንና ሰብስክራይብ በማድረግም ቤተሰብ እንድትሆኑ ይጋብዝን። ወደ መጀመሪያው መረጃ እናልፋለን። በአማራ ክልል ጎንደር ከተማ ወደ ሌሎች አጎራባች ከተሞች የሚደረጉ የትራንስፖርት እንቅስቃሴዎች ካሳለፍነው እሁድ ጀምሮ መቆማቸውን ምንጮች ገልጸዋል። ይህ ዘገባ እስከተዘጋጀበት ጊዜ ድረስ ከጎንደር ባህር ዳር እንዲሁም ከባህር ዳር ወደ ደብረ ታቦር የሚወስዱ መንገዶች ዝግ መሆናቸውን የአካባቢው ነዋሪዎች ተናግረዋል። መንገዶቹ የተዘጉት የፋኖ ታጣቂዎች በአካባቢው ባስቀመጡት የእንቅስቃሴ ገደብ ምክንያት መሆኑም ታውቋል። ባለፉት ቀናትም ከባህር ዳር ወደ ሁሉም የጎንደር ከተሞች የተሽከርካሪዎች እንቅስቃሴ አልነበረምም ተብሏል። ከአንድ ሳምንት በፊት በሶስቱም የጎጃም ዞኖች ተመሳሳይ ተሽከርካሪ እንቅስቃሴ ገደብ እንደነበረም ይታወሳል። በሰሜን ጎንደር ዞን በአደርቃይ ወረዳ በታጣቂዎች ጥቃት ንጹሃን ሰዎች መገደላቸው ተሰምቷል። በአማራ ክልል ሰሜን ጎንደር ዞን አደርቃይ ወረዳ አሊ ጣራ በተባለ ቀበሌ ከትግራይ ክልል መጡ የተባሉ ታጣቂዎች ማክሰኞ ግንቦት 27 ቀን በሰነዘሩት ጥቃት የንጹሃን ሰዎች ሕይወት መጥፋቱንና ንብረት ላይ ጉዳት መድረሱን፣ ዘረፋ መፈጸሙን የአካባቢው ነዋሪዎች ገልጸዋል። የአደርቃይ ወረዳ አስተዳዳሪም ሆነ አስተያየታቸውን የሰጡ ነዋሪዎች ለጥቃቱ የህወሓት ታጣቂዎችን ተጠያቂ ማድረጋቸው ተዘግቧል። በጥቃቱ ጉዳት ደርሶበት በወልቃይት ሆስፒታል ሕክምና የተደረገለት እንደሚገኝ የተናገረም ወንድሙ ነጋሽ የተባለ ነዋሪም ታጣቂዎቹ በአምስት ጓደኞቹ ላይ ጥቃት መፈጸማቸውንና እርሱ ብቻ በህይወት መትረፍ መቻሉንም ገልጿል። የአደርቃይ ወረዳ ዋና አስተዳዳሪ አቶ ሚሊዮን ታደሰም ከአስር በላይ ሰዎች መገደላቸውን ገልጸዋል። በታጣቂዎቹ ሶስት ነዋሪዎችም ታፍነው መወሰዳቸውንና አንዱ በህይወት መመለሱን ተናግረዋል። የቀሩት ሁለቱ ግን እስካሁን ያሉበት እንደማይታወቅ ነው የገለጹት። በትግራይ ክልል ጊዜያዊ አስተዳደር የሰሜናዊ ምዕራብ ዞን ምክትል አስተዳዳሪው ክላሊ ሀጋዚ ከትግራይ ክልል ተነስቶም ጥቃት የፈጸመ እንደሌለና ተፈጸመ ለተባለውም ጥቃት ክልላቸው ኃላፊነቱን እንደማይወስድ ተናግረዋል። አክለውም ሁለተኛ ጦርነት የመቀስቀስም ዓላማም የለንም ሲሉ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ በኮሪያ ከፍተኛ ተቃውሞ ገጥሟቸዋል። በኮሪያ የሚኖሩ ኢትዮጵያውያን ጠቅላይ ሚኒስትር አብይ አህመድን ለመቃወም በኮሪያ አደባባይ የወጡ ሲሆን ኢትዮጵያውያኑን የተቃውሞ ሰልፍ የኮሪያ መገናኛ ብዙሃን ሽፋን ሰጥተውታል። እንደ ዘገባዎች ከሆነ ጠቅላይ ሚኒስትር አብይ ስልጣን ከያዙበት ከፈረንጆቹ 2018 ጀምሮ በሚሊዮን የሚጠጉ ኢትዮጵያውያን በርስ በርስ ጦርነት ሞተዋል። በሀገሪቱ ባለው አለመረጋጋት ሳቢያም ከ5 ሚሊዮን በላይ ኢትዮጵያውያን ተፈናቃይ ሆነዋል። ጠቅላይ ሚኒስትር አብይ ወታደራቸውን ወደ ትግራይ፣ ኦሮሚያና አማራ ማዝመታቸውንና ወታደሮቻቸውም እጅግ ዘግናኝ የጦር ወንጀሎችን እንደፈጸሙ እስከ ዘር ማጥፋት የዘለቀ ውድመት ማድረሳቸውንም የኮሪያ መገናኛ ብዙሃን አስነብቧል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያንም ዋቢ በማድረግ አሁንም ድረስ በአማራ ክልል በዘለቀው ግጭት የመንግስት ወታደሮች የድሮን ጥቃት መፈጸማቸውንና ንጹሃንን መግደላቸውንም ዘግበዋል። ተቃውሞ አደባባይ የወጡ ኢትዮጵያን የተለያዩ መፈክሮችን የያዙ ሲሆን የጠቅላይ ሚኒስትር አብይን ምስል ዘቅዝቀው ሲረግጡ የሚያሳዩ የምስል ማስረጃዎችም ወጥተዋል። በአማራ ክልል ሰሜን ሸዋ ዞን በአንድ ሳምንት ሁለት አመራሮች በታጠቁ አካላት ተገድለዋል። በአማራ ክልል የሰሜን ሸዋ ዞን ቀወት ወረዳ አስተዳደር ጽህፈት ቤት ኃላፊ ወይዘሮ ሚሊሹ በቀለ ትላንት ግንቦት 29 ቀን 2016 ዓ.ም በታጠቁ ሰዎች መገደላቸውን የወረዳው አስተዳደር አስታውቋል። ነፍሰ ጡር የነበሩት የወረዳው አስተዳደር ጽህፈት ቤት ኃላፊዋ ከተማ ውስጥ በመንቀሳቀስ ላይ ያሉ በጽንፈኛ አካላት በተኮሰባቸው ጥይት ተገድለዋል ሲል ነው አስተዳደሩ ባወጣው መግለጫ የገለጸው። በተመሳሳይ መልኩ በታጠቁ አካላት በተፈጸመ ጥቃት የዞኑ ኤፍራታ ግድም ወረዳ አስተዳዳሪው አቶ አልብስ አደፍራሽ የተገደሉት በያዝነው ሳምንት ነበር።
አርቲስት አማኑኤል ሀብታሙ የቲያትር አዘጋጁ ዳግማዊ ፈይሳልንም በማህበራዊ ሚዲያ ላይ ታዋቂ የሆነችው ፍላጎት አብርሃምን ጨምሮ 20 ግለሰቦች ገንዘብ ለሽብር ቡድን ሎጂስቲክስ መግዣ ለመዋል እንዲሁም ህገ መንግስታዊ ስርዓትን በትጥቅ ትግል ለመቀየር በመንቀሳቀስ ተጠርጥረው ለመጀመሪያ ጊዜ ፍርድ ቤት ቀርበዋል። ጉዳዩን የተመለከተው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት በተጠርጣሪዎቹ ላይ 13 የምርመራ ቀናት እንደፈቀደም ጠበቃቸው ተናግረዋል። ከ10 እስከ 70 ቀናት በእስር ላይ የቆዩ ተጠርጣሪዎቹም ለመጀመሪያ ጊዜ ፍርድ ቤት የቀረቡት ከትላንትና በስቲያ ረቡዕ ግንቦት 28 ቀን ከሰዓት በኋላ ነው። የአዲስ አበባ ፖሊስ ኮሚሽን ዋና መስሪያ ቤት በሚገኘው 3ኛ ፖሊስ ጣቢያ ከታሰሩት ተጠርጣሪዎች ውስጥ ተዋናይ አማኑኤል ሀብታሙ ይገኝበታል። በ2006 ዓ.ም ለእይታ በቀረበው ረቡኒ ፊልም ላይ በነበረው ትወና ለመጀመሪያ ጊዜ ለእውቅና የበቃው አርቲስት አማኑኤል በተለያዩ ፊልምና ቲያትሮች ላይ ተሳትፏል። የአርቲስቱ የመጨረሻ ስራ እብደት በህብረት የተሰኘው ባለ አንድ ሰው ቲያትር ሲሆን ሚያዝያ 14 ቀን 2016 ዓ.ም በቁጥጥር ስር የዋለውም ይህንኑ ስራውን በእስራኤል ሀገር ለማቅረብ ሊጓዝ በነበረበት ወቅት ቦሌ ዓለም አቀፍ አየር ማረፊያ ነው። የዚሁ ቲያትር አዘጋጁ ዳግማዊ ፈይሳ ደግሞ ከሁለት ሳምንት ገደማ በፊት በተመሳሳይ በፖሊስ ቁጥጥር ስር ውሏል። አንጋፋ የኪነ ጥበብ ባለሙያው ዳግማዊ ለእይታ ካበቃቸው ስራዎች ውስጥ የቃቄ ውርዶት እንዲሁም አርቲስት አማኑኤል ተወነበት የኮከቡ ሰው የተሰኙ ቲያትሮችም ተጠቃሽ ናቸው። ከኪነ ጥበብ ባለሙያዎቹ ጋር በአንድ ላይ የቀረበችው ሌላኛዋ በህዝብ ዘንድ እውቅና ያላት ግለሰብ የልጅ ማኛ በሚል የማህበራዊ ሚዲያ ስሟ የምትታወቀው ፍላጎት አብርሃም ነች። የማህበራዊ ሚዲያ ተጽዕኖ ፈጣሪነቷናም በቴሌቪዥን ፕሮግራም አቅራቢነቷ የምትታወቀው ፍላጎት ቲክቶክ በተሰኘው የቪዲዮ ማጋሪያ መተግበሪያ ላይ 600 ሺህ ገደማ ተከታዮች አሏት። ፍላጎት ባለፈው ዓመት በተካሄደው 9ኛው የጉማ አዋርድ ላይ ከታየችበት ትምህርታዊ መልእክት አስተላላፊ ሜካፕና ልብስ እንዲሁም በዕለቱ የፕሮግራሙ አዘጋጅ ዮናስ ብርሃነ መዋ ከመታሰሩ ጋር ተያይዞም የብዙዎችን ትኩረት ስባም ነበር። በፕሮግራሙ ላይ የለበሰችው ሜካፕ ግንባሯ ላይ በጥይት የተመታችና እንዳትናገር ከንፈሯን የተሰፋች የሚመስል ሲሆን ያደረገችው ነጭ ቀሚስ ደግሞ ከስሩ የኢትዮጵያ ሰንደቅ የሚታይበት ነበር። ከነዚህ ታዋቂ ሰዎች ባሻገር የፖሊስ ማዕረግ ያላቸው 5 ግለሰቦች ከሀያዎቹ ተጠርጣሪዎች ውስጥ እንደተካተቱም ሰምተናል። ውድ አዲስ ዴይሊ ቤተሰቦች ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን ሰብስክራይብ ማድረግ እንዳትረሱ፣ ይህንንም ቪዲዮ ላይክ እንድታደርጉ እየጋበዝን በያላችሁበት ሰላም ጤናና በረከት እንዲበዛላችሁ እንመኛለን።